የከሊትን ጠባሳ ያየ በሳት አይጫወትም ይባላል። በሌሎች ሀገሮች የደረሰውን ያያየን በሳቱ መጫወት ይቀርብን። የኮሮና ቫይረስ ብቸኛ መከላከያ መንገዱ መንግስትና የጤና ባለሙያዎች በየጊዜው የሚያወጡትን መመሪያ ተግባራዊ ማድረግ ነው። ጥንቃቄ ዛሬ አሁን ከሰዎች ሲርቁ ቤተሰቡን እንደሚወዱ ይወቁ። የሚገርም አባት አባታችን ታምዋል ጸንቶበታል ብለን ሰውነታችን እንዴት እንዳለቀ አጠይቀን እውነት ይልክ ቆም ምን አለ ዝም ብለን ቁን ሲል ምን ነው ሩክሎስ ግግኝም ያው ከሰውነታችን እኔ አይደለም ከሱ አይገኝም ከምቡሴ እናንተ ነው አባቴ ታምዋል ብለ አስበ ሰውነት በላይ ላይ ልክ ብሎ ቢል ቢል ያልከው ታዲያስ ለምን ያልከው አባት አይደል እንዴ መከታ ያልኝ ታይ በማን ነው የምጠራው ይበቃል ዘሩ ሞላ አይል ተብያል እንዴ ጂነርን ረሳሁት ግን እንደው አባቢን አይተዋል እንዴት እንዳማረብን ወዘናው ራስኩ ጫፍን ያለው እኔ በትይስቴ መጣኩ ነው ይመስል ይቤ ታዲያ እንዴ ነው ልመለስ እንዴ ወዴት ነው የምትመለሱ አትሰማትም እንዴ በዚህ እዛ ስትሆን ነው ያማረብህ ይያለች እኮ ነው እንዲኮን አባቢ ሰው ወደ ህክምና ጣቢያ የሚሄድ ልምዱን ማዳበር አለበት አዎ መሄድ አለበት ቤት ቁጭ ብሎ መጨነቅ በህመም ላይ ህመም መደረብ ነው አልፎ ተርፎም ቤተሰብን ማስጨነቅ ነው እኔ ምን አባቢ ግን አሁን ምንም አይነት የህመም ስሜት የለም አይደል ምንም እኔ ቀድሞንም እኮ የሄድኩት ለቼክ አፕ ነው እንደ ውጭ ያለው ሰው ይሰጋል እንጂ እዛ ስትሆን እኮ የዶክተሮቹ የነርሶቹ በአጠቃላይ የጤና ባለሙያዎቹ ክብካቤ ፈጽሞ ሁሉን ነገር እንድትረሳና እንዳትጨነቅ እኮ ነው የሚያረግ አባቢ ደግሞ እንደው ታክመ ድኔ ወጣስ መሰልከው እኮ ኮሮና አይደለም እንጂ ማመመማ አሞኝ ነበር እኮ ግን እግረ መንገዴን እዛ የሚደረገውን ነገር አይቼ መውጣቴ ለኔ ትልቅ ትምህርት ነው እኔ እንደውም አንተ እንደምትለው አይመስለኝም ነበር ምን ይሄ ብቻ የገባም የሚወጣ አይመስለኝም ነበር እንዴ ለምንድን ነው የማይወጣው የሚገቡት እኮ የተሻለ ህክምና ለማግኘት ነው እንጂ ለሌላ ነገር አይደለም ወደ ምርመራ ጣቢያ ሲወስዷቸው እኮ አምቡላንስ ሰብረው የሚያመልጡት እንደዚህ አይነት የተሳሳተ ግንዛቤ ያላቸው ሰዎች እኮ ናቸው አባቢ እንደዛ ከሆነማ እኔም የተሳሳተ ግንዛቤ እንዳይኖረኝ መሄድ ማየት መጎብኘት ፈልጋለሁ ወንድሜ መጀመሪያ እዛ ለመግባት ምልክቶቹ ሊታዩብኝ ይገባል እሺ መታመም አለብኝ አዎ መታመም አለብኝ ያንተ በሽታ ደግሞ ምን ጊዜም የገንዘብ ፍቅር ነው በሳብ አሁንም ተሳስተሃል መታመም ብቻ ሳይሆን ምልክቶቹ የታዩበት ሰው ነው እዛ መግባት የሚችለው አያችሁ አብዛኛው ሰው እንደ ወንድሞቼ በቂ ግንዛቤ ስለሌላቸው ነው አደጋ ላይ የሚወድቁት ማን ነው ምንም የማያውቀው አንቺ ምን ያለበት ዝላ አይችልም አሉ ወንድሜ ትንሽ ተረጋጋ ምንም የማያውቅ አላሉ እኔ ያልኩት በቂ ግንዛቤ የለህም ነው እኮ ታዲያ እንደሱ አትይ አውቃለሁ ግን በቂ ግንዛቤ የለኝም ምንድነው የሚያስቃጁ አልሸሽም ዞራሉ አንቺ አላበዛሽም እንዴ አልሸሽም ዞራሉ ደግሞ ምንድነው ቆይ እናንተ ሰዎች ምን አለ በሚገበኝ ቋንቋ ብትመክሩኝ በተረትና ምሳሌ ተሰድቤም ተመክሬም እችላለሁ እንዴ አያችሁ አሁንም በተለያየ ቦታ ግንዛቤ የሚፈጠርባቸው መንገዶች በበቂ ሁኔታ መፈጠር አለባቸው ምክንያቱም እንደበዛው አይነት ሰዎች ጋር የሚፈጠረውን ችግር በቀላሉ ማስወገድ እንችላለን ተከከከ በተሸሸግን በተደበቅን ቁጥር እኮ ራሳችንን ብቻ ሳይሆን አጠገባችን ያሉ ሰዎችንም ነው የምንጎዳው ተከከከ በላንተን እየተከተለ አጭር ጊዜ ስልጠና ከፍተኛ የሥራ ዕድልና ላቅ ያለ ክፍያ የሚያስገኘውን የአይቲ ሥራ ይቀላቀሉ። የጊዜውን ቴክኖሎጂ ተከትለው በተዘጋጁ ኮርስ አውትላይንስ በክፍል ውስጥና በኦንላይን እናስተምራለን። ከታርጌትድ ቴክኖሎጂ ባገኘሁት እውቀት የተሻለ ሥራ አግኝቼ የራሴንና የቤተሰቦቼን ሕይወት ለመቀየር ችያለሁ። እርሶስ ይምጡ፣ ይማሩ፣ ራስዎን ይቀይሩ። በዋነኛነት በሲልቨር ስፕሪንግ ሜሪላንድ፣ በአትላንታ ጆርጂያ፣ በሻርለት ኖርዝ ካሮላይና የምንገኝ ሲሆን በቅርቡም በሌሎች ስቴቶች ቅርንጫፎችን ለመክፈት በዝግጅት ላይ ነን። አይቲን ለመማር ትክክለኛውን ቦታ አሁን አግኝቻለሁ። ታርጌትድ ቴክኖሎጂ ኢንስቲትዩት።
እያጠጣ ነው አንድ ውጪ ሁኝልኝ ብቲ እኔም ቢላለሁ ምን አደከመን ብየኮ ውጪ ማለት ነው የሚያደክሽ አውና ምንዬ ውጪ ብዬ ኤነርጂን ከማቃጠል ስጠርጋ አባሮ ራሱ ያክለፈለፈ ያስወጣሻል ብየኮ ነው አይደል አውና ምንዬ ምን ነው አጠፋው እንዴ አረ አላጠፋሽም እያለማሽ እኔ ምንሽ ትምህርት ተዘግቷል ከዚህ መጽሐፍ ጋር ምንድነው የምታደርጉ ምን አደርጋለሁ ብለሽ እያጠናው ነው ጥናት ትምህርት ቁሟል ምን አለ አንቺ ምሱን ሰበብ አርግሽ እርፍር አቢ ትምህርት ቤት እኮ የተዘጋው ከበሽታው እንድንጠነቀቅ ነው እንጂ እንድናርፍ እኮ አይደለም በዛውም ብታርፊ ይሻልሻል ምን ዘልፍ ዘልፍ አስረኛ ክፍል ላይ ለመቆም ምን ያጣድፍሻል ትምህርት ቤት አትምጪ እንጂ እኮ ጥናት አቁም እኮ አልተባለም ስሚ መጨረሻቸው የማያምረው ልክ እንዳንቺ እንደዚህ የሚያካብዱ ተማሪዎች ናቸው እሺ አሃ መጨረሻሽ ያላማረው እንዳንቺ ስለምታጠኝ ነበር ታዲያስ ሌት ተቀን ደከመኝ ሰለቸኝ ሳልል እንደ ካሮት ተተክዬ ሳጠና ነበር ወደቅ አሚልዬ አንድ ነገር ላስቸግርሽ ሁሌም እኮ ችግር ነው የምታወሩ እሺ አስቸግር ከሰልማ አቀጣጠል ፈልጌ ነበር እሱን መጽሐፍ ልውሰደው እየተማርኩበት ያለውን መጽሐፍ ወይ አንቺ ደግሞ ታካብጃለሽ እንዴ ትምህርት ሲከፈት አዲስ ደብተር ይገዛልሻል አባትሽ ምን ችግር አለው ወይ አቢ አሁንስ እያሳዘንች ነው ጭንቅላች ፌድ እያደረገ ነው ማለት ነው ምን ማለት ነው ደግሞ እሱ ንጹህ ወረቀት ምንም ያሌለበት አንተ እኔ ያወራው ተነስተህ ትሄዳለህ አባቢ በረከት እየጮኩ እየወረቁ ድምጽ የተዘጋ እንትን ሶሻል ዲስታንስ ለመጠበቅ ነው እንትን ይሄ ማህበራዊ ርቀትን እኮ እሱም እየቆ ነው ደሞ እናንተም እንዳትረሱት እሺ በሽታውን ከሚያስተላልፉ መንገዶች አንዱ መሰብሰብ ነው ሰብሰባ ይሄን ያህል ግንዛቤው ካለህ ደሞ በጣም ጥሩ ነው እናንተ ሌላ ደግሞ ምን አዲስ ነገር ሰማው መሰላችሁ ደሞ ምን ሰማ አባቢ የውጭ ዜጎችን ማግለልና መሳደብ ተጀምሯል አሉ እንዴ አባቢ ማግለል ብቻ እንዴ አንዳንዱ እኮ ፈረንጅ ባየ ቁጥር ኮሮና መጣ ይላል መሳደብና መደብደብ ሁሉ ጀምሯል እና ታዲያ በሽታውን ያመጡት ራሳቸው አይደሉ እንዴ ታይቀረ እንዴ ምንድነው የምትለው እሷ እንትላልች ይሄ ያጋጣሚ ጉዳይ ነው ግን ቆይ እነሱን በማግለል ምን ተጠቀመው ነገር አለ አዎ ከማግለል ምንም አይገኝም የኔት ይልቅ የሚጠቅመን የጤና ባለሙያዎች የሚሰጡትን ምክር መስማትና በአግባቡ መተግበር እውነት ነው እኛ በአግባቡ መጠንቀቅ ነው ያለብን ደሞ ልብ በሉ አሁን እኮ እናግለላችሁ የምንላቸው ህዝቦች ናቸው እየረዱን ያሉት እኛ ዝም ብለን የምንባለውን ነገር ሳናደርግ ነጮችን ለማግለል መሞከር አላዋቂነታችንን ነው የሚያሳየው ሰሚ ደሞ ብዙ ዜጎቻችን እነሱ ሀገር እንደሚኖሩ ማሰባል ዴ ምነው ወረዳችሁብኝ እኔ መቼ እናግለላልኩኝ ማፊ እኛ አንቺ አገለልሻላል ነው እኛ ያልነው ማግለል ያላዋቂነት ምልክት ነው እንዳትጠጂ ብዬሻለሁ ርቀትሽን ጠብቀሽ አውሪኝ ሻሺ ስነ ስርዓትሽ ነው ያዥ ወይ አንቺ ምን ቁም ነገር አለሽ ግን አነ ባታውሪስ ደሞ በገና ነው ግን እንደዚህ ልብስቲ ፈርስ ድረስ የምትሮጠው የስፖርት እየሰራው መቼም በሽተኛ አልሆን ባይሆን ኢንዱራንስ የከፍ የበሽታ መከላከል አቅሜ ላቅላል እንጂ አረዲ አንዶ ያንተስ በዛ ምንም ተስፋ በሌለበት ሁኔታ ዝም ብሎ መሮጥ ጤንነት አይመስለኝም ለተስፋው ከሆነ አለኝ ቶኪዮ ኦሎምፒክ እኮ ለአንድ አመት ተራዝሞልኛል ያ ለምን ተራሰለ ለምን ፈቅ ላንተ ምን ነው አትሌት መሆን የቀረ እንዴ ስሚ ያኔ ሁሉም በአቋሙ ስለማይዘልቅ እንደገና ተወዳድሬ ለማለፍ እኮ ነው ተኮሮና ጋር ጠብገጥም የደፋቀን አይመለው ናይ እውነቴን ነው ምል ዘም በየሳይ ጤንነት ያጠራጠረኝ እስቲ ንገሪኝ ደሞ አሁን ለምን ነው ጤንነት ያጠራጠረሽ የለም የለም እኔ ሻሼ ለብቻዬ ወስኜ የምነግር ነገር አይደለም የተሰውን ሰብስቤ ሪፖርት አቀርብና ታዋይታ ዋላ ውጤቱ በእኔ በኩል እንዲደርስ አረጋለሁ ለዚህ ለማይረባ ወሬ ነው ቤተሰቡን ሰብስበሽ ስራ ምታስፈቹ አዎ ጤንነት አደጋ ላይ ስለሆነ ቤተሰቡን ሰብስቤ ማማከሬ ግዴታዬ ነው ታሟል ታሉ ተመሃል አይ አልታመምም ታሉ ደግሞ አልታመምክም ማለት ምን ያስፈልጋል በግሩፕ መሆን የሚያምረው ለአትሌቶች ብቻ ነው እነሱ አንድ ሲሆኑ ናሱንም ብሩንም ወርቁንም ጥረግረግ ያደርጋሉ ቤተሰብ ምን ማለት ነው ደሞ እሱ ጊዜው የመራራቅ እንጂ ተሰብስበው የሚያወሩበት አይደለምማ ይኸውልሽ ስብስቡ አንድም ለሐሜት ሁለትም ጊዜ ለማቃጠል እንደገና ደግሞ ለኮሮና ቫይረስ ለመጋለጥም እኔ ምን እንዶስ ለበለበ አዶም የዳስ ትሮጥ ምንም አይደክሙ
ሁሉስ በባዶ ሜዳ ሮጦ አይደለም እንዴ ህዝብ በተሰበሰበበት ባደባባይ ለድል ለውጤት የሚበቃው? አይው ሩዋጭ ነገ ምሳተፍበት መድረክ ያሰበ ነው የሚሮጥ። አንተ ግን የትም እንደማድረስ ልብ ያወቀ መልፋት ነው የሚገርመኝ። ይሁልሽ ሻሺ እድሜ ስጠን እንጂ ያገሬ ሰንደቅ ከፍ ብለ እንድትውለበለ ባላደርግ እኔና በቃ ማን ወለደኝማ? ዳንኪ ግድ የለም እሱ ለአትሌቶቹ ተውላቸው እስቲ ተውላቸው። አሃ አትሌት አይደለህም ይያልሽ ነው? እውነቱን ልንገርሽ ነገ ኃይሌም ቀነኒሳም ተስፋ የሚያደርጉብኝ ተተኪ አትሌት ነው። እኔም እውነቱን ልንገር አትሌቲክ ሳንተ ጋር ሲደርስ አንገቱን ደፍቷል ማሰደቢያ ነው እንኳን። አው ና እንዳትጠቂ ማ እኔና የማልጅ ልኝ አገሬና ሰዳቢ። አው አንተ ወይኔ ኮሮና ይው አደባይሽ ነበር ኮሮና ማይኖር ኖሮ ወይኔ ሻሽ ወይኔ ኮሮና እንዴ ተፍልካር ጓሰረኝ እንጂ እኔ ሻሽ ማን እንደሆነ እንኳን ሳይ ነበር። ወይኔ ሻሽ ወይኔ አናና ከነ ማለት ማደው እኔ ቶኪዮ ለሚሄድ ደፋቀናም ልጅ ባንተ ምክንያት አጉል መሆን አልፈልግም። ናይ እስቲ ወጣ ብለው ጮህ ነው ይልክ ፖሊሶች ማለቴ ሰዎች እየተከታተሉኝ ነው አምቡላንስ። ከምኑ ላልከው አንተ የምኑ ነው አለ ረ ተቀልበው ሁን ምንም ሰው የለም። ምኑን ከቀልብ ይሆንኩት ስመጣ እኮ መንገድ ላይ ከሰው ጋር ተነካክቼ ማን ነው ተጠርጥሬ አይ ተጋጭቼ ተጣልቼ እኮ ይሄ ምን ይቀባጥራል? አንተ ሲኖ ትራክ ነህ እንዴ ታገኘው ጋር የምትላተመው? አቀበናው ቆመኖር ጥሩ ነው ታላቅ ችሎታነ ተለብረት አይዞ አሁን እዚህ ገብታል እኛ አለንልን አይዞ የደዲያ ቀናብን ሻሺ አመሰግናለሁ ወጣችኋል። ማንንም መጥቶ ቢጠይቃችሁ የለም ነው መልሳችሁ። ይኸውልህ አንተ አሹ ብልሹ ወንጀል ሰርተ ተሆነ የመጣው እኔ ሻሺ ወንጀለኛ መደበቅ አይሆንልኝም እጠቁማል። እንዶ ሻሺ በመትወጃት በእናት በመትወጃቸው በእናቶች ይሽሻሉ ለማንም ትንፍሽ እንዳትይ። ወይኔ ሻሺ ወይኔ መያ ወይኔ እጅ ድረስ ሞኝ ደግሞ አንተ ተነስ ብያለሁ ተነስ። አትጠጋጉ በተባለበት ዘመን ጭራሽ እግሬ ሰው ትደፋለህ እንዴ? አባብዬ መጠጌ ቀባሪ መሸሸጌ እኔ በክተው ስማ፣ አንጀቴን ለመብላት ፈልገህ ከሆነ እኔ ዘሩ ሞላ የሚበላ አንጀት የለኝም። ተነስ ብያለሁ ተነስ። እሺ ቀለልከኝ እኔ ያልነት ማፊ ለዚህ ሁሉ ነገር የዳረክሽኝ አንቺ ነሽ እንዴ? አባቢ ደሞ እኔ ምን አደረኩኝ? አንቺን ብሎ እዚህ ቤት መጥቶ ነው አችግር የሆነብን ማፊ። እኔ ግን አንድ ነገር ተረጠረ፣ ይሄ ልጅ አምነውት ሽማግሌ የሚሄዱለት ሰው ስላጣ ልጅህን ለልጄ ምን ልጅህን ለራሴ ብሎ ሊጠይቅ ነው የመጣው። እኔ አያገባኝ ቢሆንልኝ ቢያደርግልኝማ በምን እድሌ አሹ ብልሹ። እባክህ እሺ መጀመሪያ አንድ ቃል ግባልኝ። የፈለከውን ጠይቀኝ፣ ቃል አይደለም ገደል ገባላ። አመጣጥ ገንዘብ ፍለጋ እንዳልሆነ በጣም በምትቀርበው አንድ ዘመድህና በቃ በገንዘብ ሚኒስተር ስም ቃል ግባልኝ። ወይ አባቢ ደግሞ ገንዘብ በዚህ ሰዓት እኔ ምን ይሰራልኛል? እኔ አሁንም አስቸግራችሁ አንድ ነገር ብቻ ነው፣ ደብቁኝ። ወይኔ ማፊ ይሁድሽ፣ ምን አይነት እድል ነው ያለኝ። አንተ ግን እድሜ ልክህን እንዳቃጠልከኝ ትኖራለህ። ኧረ እባካችሁ ተው፣ ደብቁኝ። ለሁላችንም እሱ ነው የሚበጀው፣ ማለት የሚሻለን። ምን ይላል ይሄ? የት ነው የምንደብቅህ እንዴ? ለምንድን ነው የምንደብቅህስ? አባቢ ብዙ ሰዎች ህዝብ ሰዎች ፖሊሶች ሊገሉኝ እያሳደዱኝ። ፖሊሶች እያሳደዱ እንዴ? ምን አድርገ ምን አጥፍተ ነው? ተነካክች በሚሊኒየም አዳራሽ በብርሃን ያደረ ሞል በሳሮ ማሪያ ሆቴል በሶስቱም አቅጣጫ ራመድ ብለው ቤቶ ቁጭ ነው። ሊና አፓርትመንት እንግባ። ይኸው ተይዟል፣ ተሸጧል። ይቅርታ፣ ሊና መሃል ቦሌ ነው። ነዋሪዎቹ በቤታቸው መኖር ጀምረዋል። ይሄ ተይዟል፣ ተሸጧል። ሊና አፓርትመንት ባለቤቶች በቤታቸው ኢንቨስተሮች አከራይተው የውጭ ዜጎችም ጭምር በሊና መኖር ጀምረዋል። ይሄኛው ተሸጧል። ይቅርታ፣
አሁን ጥቂት ቤቶች ብቻ ቀርተዋል። እድለኛ ገስቶ ይወስዳቸዋል። ሊና ያልሳ መህት ኩባንያ እጅሽን በሳሙና ሞልተሽ አድርገሽ ታጥረሽ ነው ሽንኩርቱን እንትልጅ ወይ ዝም ብለሽ ነው? እባክሽ እውነትሽ ነው? አዎ እውነቴን ነው። ቫይረሱ ተምስተፋባቸው ዋንኛ መንገድ እኮ መዘናጋት ነው። ስለኔ ከመውራት ይልቅ ስለራስሽ ወጪሽ እኔ ሻሽየማ በደንብ ነው መጠነቀቅ። ግን ምን ዋጋ አለው? እኔ ሻሽየ በደንብ ስትጠነቀቅ አንቺ የምትዝረከረኪ ተሆነ ምንም ዋጋ የለው። አቢ እስቲ መጣባብ ይልም ከረሽ ብለሽ ስሚ። የማይረባው ነገር ሁሉ ሶስ ተሚሆንብሽ ምን አለ የነገር ሶስ ቢሆንብሽ? የቱ ነገር? ከፊልሙ ይልቅ ምሻለሽ እጅ መታጠቡ ሶስ ቢሆንብሽ። ድንገርሽ አይደል እያንዳንዱ ነገር በኔ ከቁጥር ነው ፈትጋር የምታጠበው። ጎበስ አጃ ይልሻሽ ዛሬ ከነገ ስንት ሳሙና እንደጨረኩ ስለማታቂ ነው። በስት ደጋርሽ አለቀ። እንግዲህ አሁን እንግዲህ ደሞ ምንድነው መሰለሽ አስፈላጊና አንገብጋቢ ጉዳይ ታልሆነ በስተቀር ከቤት እንዳትወጪ። ፊልም ለመከራየት ብቻ ነው ሞቶ ሄደዳ አስፈላጊ ታልሆነ ብያለሁ ብያለሁ። ብለሻል ብለሻል። አዎ ለነገሩ የጋራ ጉዳይ ስለሆነ ተቀብያለሁ መቤቷ። አይ ጌጌ አባቢ በቴስታ ጠምቦ ስላደረጉኝ ነው መሰለኝ ራሴን እያመመኝ ነው። ምን አልክ ትክፋርካችሁ ሶፋ ላይ ብታስቀምጡኝ ብትንከባከቡ ብታላቅቁኝ። አረ ጌቱ ጅሌ ጤነኛ አይመስለኝም። ጭራሽ ቤት የመጣ ንጉስ መሆን አማረ። ተው አባቢ ሱቁ ሙድ እየያዘብን ነው። ይኸውልህ እኔ ወንድም አሁን ያለህበትን ቦታ ለፖሊስ ደውለን ከማሳወቃችን በፊት ምን ፈጥረህ እንደመጣ ብትናዘዝ ነው የሚሻለው። ፖሊስ ለእኔ ለጮኛሽ ለወደፊት አንቀባሮ ለሚያኖርሽ ባልሽ አባቢ አሁን ይሄ የሚገባኝ ሰው ነኝ። አይ ይሄ አይገባህም። ላንተ የሚገባህ ምንድን ነው? ፖሊስ ፖሊስ? ቆይ ለምን እኔ ነገሩን ሁሉ ግልጥ አድርጌ አላስረዳችሁ? እሺ ምንድን ነው እነቱ ተናገር። ጉዳዩ እንደዚህ አንዳሹ ብልሹ የሚባል ምስኪን ፍጡር ነበር። ተረት አረከው እኮ ማፊዬ። ባለፈው ጊዜ አንድ አክቲቪስት ጓደኛዬ መጥቶ ፈታ ብትን ይያልን እንደነበር ነግሬሻል ነበር። እና ነገርከኝ ምንድነው ታዲያ? ያ ምስኪኑና የዋ ጓደኛዬ የህመም ስሜት ሲሰማው ወደ ሐኪም ቤት ሄደ። አባክ የዚህ ልጅ አካሄድ ምንም አላማረኝ። እና ምኑን አመመውልት ነው? ጉሮሮን ትኩሳት አለበት ያስለው እንደዛ ሳይ? አዎ እንደዛ ነው። በቃ ከዛ ከብዙ ምርመራ በኋላ የኮሮና ቫይረስ እንዳለበት ተረጋገጠ። ዘሩ ቀለጠ። እናም ከሱ ጋር ንክኪና ቅርበት ያላቸው ሰዎች ይያዙ ሲባል እኔ ተጠቆምኩ። እና እንዳይዙ ብለህ አምልጠህ መጣህ። እዚህ ከቤተሰቤ ጋር ተቀላቀልክ ማለት ነው? አዎ አባቴ መሸሸጊያ። እሺ ለምን ራስን ብታጋልጥ አይሻልም ነበር? የኔ ፍቅር ይሄ ሆነ ማለት እኮ በሁለት ወንጀል ዘብጥ ያወረድኩ ማለት ነው። አንድ በኮሮና ቲም፣ ሁለት በአክቲቪስትነቴ። መንግስት እኮ ባይነቁራኛ የሚፈልገኝ ሰው ነው። ተርዛ መንግስት ስራቱ ነው አንተ የሚፈልገኝ? ዘሩ ቀለጠ። አንተ እንዳለ ቤተሰቦችን በክልሃል። አባብዬ ሁሉንም እኮ አላገኘኋቸውም፣ ትንሽ ሰው ነው ያገኘሁት። ደግሞ እነሱንም ጫፍጫፋቸውን ነው የጨበጥኳቸው። እንዴ ደግሞ ይሄን ያህል ቆይ ቫይረስ ይኖርብኝ አይኖርብኝ አልተረጋገጠ ለምን ታገሉኛላችሁ? እሱን ለማረጋገጥ እኮ ማምለጥ አልነበረብህም። ምን ይላል ይሄ? እንዲያው አሁን ቤት ይኖራል ብለህ ነው ባሻ? ማ ዘርዬ? አዎ ዘሩ እሱ ጋር አይደል የምንሄደው? ያት ያዳል ብለህ ነው? ለዛውም በዚህ ጊዜ። አይ ወደ ላይ ወደ ታች የሚባል ነገር የለም፣ ወይም ፈት አይልም፣ እዛው ቆጭ ነው። እንዲያውማ ለእኔ ጥሩ አጋጣሚ ሆነ። ግን ምን ግን የሚባል ነገር የለም። አንድ ጊዜ መልካም አጋጣሚ ሆነልኝ ብለሃል። በቃ በአንድ አፍ ብያለሁ እኔ። እንዲያ እዚህ ድረስ አልፍቶኝ ሲያበቃ ግን ይለኛል። እንዲያው ባዶ እጄን ብዬ ነው እንጂ ምንድነው ባዶ እጅ? ያው ሰዓት አስር የለም እንዴ እጀለ? ኧረ ለነዘሩ ቤት የሚሆን ነገር ነው ያልኩት። እውነትህን ነው። ግን ዛሬ ጊዜው ስለማያስተማመን ዘርየም ደግሞ በጥሬው ስለሆነ የሚወደው አምጣው። ምኑን? ገንዘቡና በጥሬው አምጣው። ለምን? የኔንም ጨምሬ አንድ ላይ እሰጠዋለሁ። አረ ደንብ አይደለም ገንዘብ አንድ ሁለት ብለው ተቆጥሮ ሩበክ። እና ገንዘብ እንዴት ሊቆጠር ነው?
زيت عرقه بليتر ميكوتر ويسجو عرقه بكيلو ميسفره عكي وذكتين يا رقم سيطبقش ليكونو مليش مدنو عبك قلش عالك قلش اكو شاشي مدنو لمنونو لمدنو ميال قلش شاشي قدو نشال قدو نشال نا يسمو تلنقري مدنو قدو انقدو يا هون مرقات سيطبقش كونو مليش دي مو نشال ما بكلش نال تمولش مسلش اندي ما بكلش مانو مدنو بمدنو اندي تلو تبقن قد عشو بلش وقدم بكورنا عفو نيس حامش وين يا مية اني ابقى قدم بطرطر يا نبر مية وقودو وقلش نادي شاشي اراني ارمي مسنا قلو لم يغسري انتي شاشي ايو كورنا شاشي تنجي شاشي ارا من وطو قدنا ايو اندري ما تولو كفت تاي ورش نادي كفتاني دينا رنو بيو نادي زي كورنا كورنا نبي نادي አንቺ ጋር ነው እኔ ሻሽን ነው እድሜው የገፈልከኝ እኔ እኮ አይደለሁም ያልኩሽ እና ማን ያለኝ የልደት ሰርተፍኬትሽ ነው እንዳትነቀነቅ እንዳትጠጋው እዚህ ቆሙላችሁ በቃ በቃ አቤት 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 እኔ ነኝ እኮ እዚህ አስቀጠርኩት አሁን እኮ ንቆመኑ ለማሳየት ነው ለኔ እካ እንዳይጠቁኝ ባሻ እንዳይጠቁኝ ባሉበት ቆሙ ብያለሁ አበጄ ሞት እንዳይጠቁኝ አቤት አቤት አሁን በአንተ ቤት ተቀይመህ ነው አይደል እኔ የምቀየሞትም የማስቀየሞትም አጠጠቁኝ አነኩኝ ብቻ ነው ወይ ምን ሆነ ነው ዛሬ በሩ ተዘግቶብ ነው እንዴ ደጀውንኮ እንዴው ዛሬ እንኳን ተንፈስ ሲበል ብዬ ገና ሳይቆረቆሩት ልታደገው ብዬ ይኸው ጭቆኛለሁ ጀመረው ደሞ መፈላሰፉ ከንቅልፉ ሲነቃ ሁሌ እንደዚህ ያረጋዋል ዘርያ አላታ ቤታቹ አረ እንዴ ወይ ተሄዳለሁ አላ ወሽ ቆቆም እንዴ እኔ እዚህ በር ላይ ቆሜ ማንን ጎፈር የማበጥር ነው ስለማክ ያዘኛ አዳይ እንዴው እንዴ ነው ዝዘለ ሰው መዘረጠተው እሱ ማለት እኮ የዘርየ የስንት አመት ወዳጅ እኮ ነው ዛሬ ሊው ልጎብኘው ብሎ እኮ ነው የመጣው ኦራ እኮ ዛሬ በዛሬ ቀን ጋሽ የለማየት አው ዘሩን ለማየት እሱን ለመጠየቅ ነው በሩ ብሽ እጃችሁን ተጠረጉ ጠዳጠዳ በወረፋ አው በደም ጽድት ወዲ ዘለቅ ሁለት ሰውም ቢሆን ይወረፋል ቀልድ የለም በደም እሽት ሙላውን እሽት እጅ አለቀ እንዲህ ነው የሚደረገው እንግዲህ ከዚህ ቀጥኖስ ለጥቆማ በሩን ቀስ አርጋችሁ ታንኳኳላችኋ ለምንድን ነው የምናንኳኳው አንተ ቁልፍ አለ አይደለም እንዲህ አንተ አከፍትልን አሁን እጃችሁን ውጡ ነው በሩን አንኳኩ ብያለሁ አንኳኩ አበቃ ደስ ይበለው እሺ ደስ ይበለኝ ቀስ አበቀስ እንዲህ የበሩን ልነነሩን ያንተ ሰውዬ እንዴት ያለ ነገር ነው ማናት እኔ ለሱነና ያያን ማነት ላለ እንዴ እናንተ ናችሁ እንዴ እሺ ምን ፈልጋችሁ ነው ዘሩና ዘርየን ወዳጀን እንጂ አንተን ፈልገ የመጣው መሰለህ ካንቱ ወበከንቱ ጋሽዬ ዛሬ የሉ ማግኘት አይቻልም ምን ችግር አለ በቃ ሌላ ቀን ተመለሱ ዛሬ አይቻልም እኔ አይ ምጭኝም በቃ ይምጭኝ ሌላ ቀን አልችልማ በጨረቃ ዛሬ እንዴት ቻሉ ዛሬማ በዚህ በበሽታው ምክንያት ለመንግስት ሰራተኞች ረፍት ተሰጠን ረፍቱማ ተሰጣችሁ እሺ በስራ ብዛት ያልደረስኳቸውን ለቅሶች ሁሉ ደረሱ የቆዩ ወዳጆችን እየዞርኩ እየጠየቅኩ ነው ወዱ አይስቋሉ እናንተ አንቱ ረፍት የተሰጣችሁ ከቤታችሁ ቁጭ ብላችሁ የበሽታውን ስርጭት እንድትቀንሱ ነው እንጂ አሽኮለሊያን እየዞራችሁ በሽታውን እንድታዛምቱ ነው እንዴ? ኦራ! ማነው በሽተኛ አንተ? ማነው በሽተኛ? ማነው በሽተኛ? እናንተ ናችሁ አርፋችሁ ቁጭ በሉ ስትባሉ አናርፍም ብላችሁ መንደር ለመንደር የምትዞሩት እናንተ ናችሁ። ወንድሜ እውነትህን ነው አላስተዋልኩም ነበር። ምንድን ነው እውነቱ? አንተ ተከፍታለህ አከፍትም? አልከፍትም እንዴ? በቃ ተበራቡ ዞር ብሎ ወግዱልኝ እንዴ እንዴት ያለ ነገር ነው እንዴ የት ያለ ነገር ነው እንዴ ጋሻ አትሰብሰቡ ተባለኩ አበቃ እንዴ ወይ አሁን እጃችሁን እናንተ አጥብታችኋል አይደለም አዎ አጥድተናል አይናችሁንና አፋችሁን ሳትነኩ እንደ ጦመቃ ሳትነካኩ እብስ
በቃና አባቤ ተይዟል ማለት ነው? አዎ ናኒንዬ፣ ሎሬ ነገር እኮ እኔና አንቺ ብቻ ነን የተረፍነው። ወይኔ ሲያሳዝኑ። አሁን ምንድን ነው የሚሻለው? እዚህ ቤት ውስጥ መኖር ነው። እዚህ ቤት ውስጥ እስከ መቼ? ቫይረሱ እስከሚጠፋ ድረስ። የውልሽ ቫይረሱ ሰው ካላገኘ ይጠፋል ተብሏል። እሱማ ለእሱ ተብሎ ነው ትምህርት ቤት የተዘጋው። አሁን ድምፅሽን ቀንሽ፣ ድምፃችን ሰምቶ እንዳይመጣ። በእግሩ እንደ ሰው ይራመዳል እንዴ? ይራመድን፣ በእግሩ ባይራመድን በሰማይ እየበረረ ይመጣል። አሜን! አንቺ አሜን ክፈቺ! አቢ አባቢ ነው። ምን ተረጋግሽ? አባትሽ ካሹልሹ ጋር ንክኪ ስለነበሩ በቫይረስ ተጠቅቷል። ይሁና አባቴ እኮ ሮዲያ። ከአባት ወደ ልጅ አይተላለፍም ያለሽ ማን ነው? ደግሞ አንቺን ባያገኝሽ እኔም በጉጉት እንደሚጠብቀኝ አውቃለሁ። አንቺ ልጅ ዛሬ ክፈቺ ብዬሻለሁ፣ ክፈቺ። እህ ምን ሆናለሽ ዛሬ? አባቢ ትንሽ ተረጋጋ። ለምንድን ነው መረጋጋው? እባክሽ ይሁንሽ። አሜንዬ ትኩሳትና ሳል ይሰማል ወይ? ቤት ትኩሳትና ሳል ይሰማል ወይ ያለች ነው አቢ። እሷ ናት ያሳመጸችሽ። ቆይ አቢ ላግኝሽ ብቻ እማረግሽን እኔ ነኝ ማከ ለይ በከፍት ሻኔ ማላቡ እኔ ራስሽ ደምና ገበኝ አረ ወይኔ አረ ደግፉኝ ወይ እንዴት ነው ስሚ አጋሩ ይሄ ወባ ነው ብርድ ያዘው ተንዘፈዘፈው አሹ ብልሹ እንግዲህ ልንገረ አትነካኩ አትጠጋጉ ስለተባለ ራስህን ቻል ያዝ ለዚህ ሁሉ ችግር የተዳረኩት እኮ ፈርቼና ሰግቼ ነው። አሁን በቃ የሆነው ሆኗል የምንልበት ጊዜ ላይ አይደለንም። በቃ አንቺ ደግሞ ወዴት ነው? እንዴት ነው ወዴት? ወደ ሕክምና ጣቢያ ነው። ሌላ ወዴት ይሄዳለሁ? ምን ልታረጊ? እኔም ተነሳትቻለሁ። ስለዚህ ሌላውን ለማዳን ዛሬውን ሂጅ እታያለሁ። እውነት ነው። አንዳችን ለአንዳችን ከተሳሰብን ብቻ ነው ይሄን ጊዜ መሻገር የምንችለው። በሰላሙ ጊዜ ዱሮ ዱሮ ልባችንን ከፍተናል፣ እጃችንን ለሰላምታ ዘርግተናል። ዘንድሮስ? ዘንድሮማ ልባችንን አስፍተናል፣ እጃችንን ግን ሰብስበናል። ሰላም። አንሰባሰብ፣ እንተሳሰብ። ይህ የፍቅር ምልክት ነው። እግዚአብሔር ሕዝባችንን ከክፉ ይጠብቅ።